ሰላም ሰላም እንዴት ሰነበታችሁ የተወደዳችሁ ተመልካቾቻችን ሳምንታዊውን እንግዲህ የማራናታ ፕሮግራማችንን ዛሬም እንደተለመደው የተለያዩ እናንተን ያስተምራሉ ያነቃሉ ያጽናናሉ ያበረታታሉ ብለን የምንላቸውን ፕሮግራሞቻችንን ይዘንላችሁ ቀርበናል ለሚቀጥሉት 2 ሰዓታት አብረን ቆያለን መልካም ጊዜ ሆነልን እግዚአብሔር አምላክ ይባርካችሁ በሚቀጥለው ዝማሬ እግዚአብሔርን አምልከን ተመልሰን እንገናኛለን መልካም ጊዜ ባደረከ በመንግስት ንጉስ በዚዮር በሾምከው ተባረክ በኢየሱስ ልትወርሰን በላከው ሁሉን ወራሽ ባደረከው በመንግስት ንጉስ በዚዮር በሾምከው ተባረክ በኢየሱስ ልትወርሰን በላከው ሁሉን በፍጻሜ መጠቀለለበት የኃይል ማሳያ የብርታት ጉልበት የክብር አበጋዝ በሁሉ ላይ ዋና ያለ ልክ ከፍ ከፍ አርገህዋልና ያለ ልክ ከፍ ከፍ አርገህዋልና ያለ ልክ ከፍ ከፍ አርገህዋልና የክብር መንጸባረቅ በሆነው የግርማ ተራኪ ሰማይ ባስነበበው ተባረክ በኢየሱስ ፊት በሚያቀርበው የክብር መንጸባረቅ በሆነው የግርማ ተራኪ ሰማይ ባስነበበው ተባረክ በኢየሱስ ፊት በሚያቀርበው በልጅ አበራ የክብር መገለጥ ሌላ ብርሆት የለም ከዚህስ የሚበል እኛም ክብር አገኘን ክብር ተንጸባርቆ የላክልን ብርሃን ልባችን ላይ ደምቆ የላክልን ብርሃን ልባችን ላይ ደምቆ የላክልን ብርሃን ልባችን ላይ ደምቆ ዓለማትን በፈጠርክበት በቅዱሱ ጥበብ በይሁን ታጉልበት ተባረክ በኢየሱስ በመንግስት ውበት ዓለማትን በፈጠርክበት በቅዱሱ ጥበብ በይሁን ታጉልበት ተባረክ በኢየሱስ በመንግስት ውበት ምድርን በእርሱ እንደመሰረትከው ለቤተ ክርስቲያን አለታ ደረከው ጥንቱም ያለ ልጅ ስላልተጀመረ ዘላለማችንም በልጅ አማረ ዘላለማችንም በልጅ አማረ ዘላለማችንም በልጅ አማረ
የባህሪ ምሳሌ መለያ በመገኘት ልክ በክብር መታያ ተባረክ በኢየሱስ በቅዱስ አንድያ የባህሪ ምሳሌ መለያ በመገኘት ልክ በክብር መታያ ተባረክ በኢየሱስ በቅዱስ አንድያ ለማትታያ አምላክ ምሳሌ ተገኘ በታየው ውብ ልጅ መልክ ተጎበኘ የማንነት ልክ የአምላክነት ፍጽምናህና ሁሉን ቻይነት ፍጽምናህና ሁሉን ቻይነት ፍጽምናህና ሁሉን ቻይነት በስልጣኑ ቃል የደገፍክበት ባጽናፈ ዓለሙ መያያዣ ሲበት ተባረክ በኢየሱስ ሁሉ በጸናበት ሁሉን በስልጣኑ ቃል የደገፍክበት ባጽናፈ ዓለሙ መያያዣ ሲበት ተባረክ በኢየሱስ ሁሉ በጸናበት ምድርና ሰማይን ከመፍጠርም አልፎ ሁሉ በእርሱ ስልጣን አለ ተደግፎ ሚዛን መጠበቂያ አርገኸው ለዓለሙ በልጅ ቆመዋል እንደተጋጠሙ በልጅ ቆመዋል እንደተጋጠሙ በልጅ ቆመዋል እንደተጋጠሙ ኃጢአታችንንም ኦ ማንጻት በተቻለም ስራውን ጨርሶ በአንተ ቀኝ ባለው በተናገርክበት ኦ በምትሰማበት በኢየሱስ ተመስገን በዘላለም ሰንበት በቅድስና ልክ ኦ በጽድቅ ዳርቻ ሊገልጽ በቻለ በኢየሱስ ብቻ እግዚአብሔር አብ ክብር ኦ በደስታ ፍጻሜ ተብራርቷል በላከው የፍቅር ትርጓሜ እግዚአብሔር አብ ክብር ኦ በደስታ ፍጻሜ ተብራርቷል በላከው የፍቅር ትርጓሜ እግዚአብሔር አብ ክብር ኦ ተብራርቷል በላከው የፍቅር ትርጓሜ ተብራርቷል በላከው የፍቅር ትርጓሜ የማራናታ ፕሮግራማችን እንግዲህ እንዲያና እንዲያለ እስከ 10 ሰዓት ድረስ በተለያዩ ዝግጅቶች ይቀጥላል። ባሳለፍነው ሳምንት ውስጥ በትግራይ ክልል መቀሌ ከተማ ቆይታ አድርገን ነበር። በዛ ካሉ ቅዱሳን ጋር በጣም ደስ የሚል ያምልኮ ጊዜ እግዚአብሔርን ያከበርንበት የእግዚአብሔርን ቃል የሰማንበት እንዲሁም ደግሞ ለትንሳኤው መልካም ምኞትን የተካፈልንበት ጥሩ ጊዜ ያሳልፈናል። እግዚአብሔር አምላክ በዛ ያላችሁን ቅዱሳንን በሙሉ አብዝቶ ይባርክ። ስለነበረን መልካም ጊዜ ሁሉ እግዚአብሔር ክብሩን ይውሰድ።
በዚህ አጋጣሚ ግን እንደው በሰሜኑ ያገራችን ክፍል ውስጥ እዛም በነበረን ቆይታ ከዛ በፊትም በጣም ትልቅ ሪቫይቫል እንደሚነሳ እግዚአብሔር አምላክ አጽንኦት ሰጥቶ የሚናገርበት ጊዜ ነው። ምድሪቷ ያለችበት ሁኔታ ሌላ ነው። ነገር ግን ደግሞ እግዚአብሔር ደግሞ የሚናገረው ደግሞ የራሱ ሐሳብና ፈቃድ ያለበት ሁኔታ አለና ብዙ ጊዜ ሁኔታዎች ጋር የሚመሳሰል ነገር እግዚአብሔር ብዙ ጊዜ አይናገርም። ግን የራሱን ሐሳብና ፈቃድ በማይመቹ ሁኔታዎች ውስጥ የራሱን ፈቃድ የራሱን ሐሳብ ለማድረግ እንደሚፈልግ ይናገራልና በተለይ በዚህ ጊዜ ውስጥ በዛ ምድር ላይ የምትኖሩ በሰሜኑ ያገራችን ክፍል በአጠቃላይ የምትኖሩ ቅዱሳን ወገኖቻችን ራሳችሁን ለሪቫይቫል እንድታዘጋጁ ራሳችሁን ለእግዚአብሔር ክብር ለሚመጣው ትልቅ ሪቫይቫል እንድታዘጋጁ ይሄንን በጣም አደራ ለማለት ወዳለሁ። ከሚሆነው ነገር ጋር ከሚከሰተው ነገር ጋር ሰው ከሚለው ነገር ጋር ምንስማማ ከሆነ የእግዚአብሔርን ሐሳብ እንስታለን። አንዳንድ ሀገራት ላይ እግዚአብሔር ያሰበውን ሐሳብ ከብዙ አመታት በኋላ በብዙ ዋጋ መክፈል ውስጥ ያገኙታልና በሰሜኑ ያገራችን ክፍል ለምትኖሩ ሰዎች በሙሉ መናገርም ወደው ነገር እግዚአብሔር በዚህ ዘመን በሰሜኑም ይሁን በመላው ዓለም ላለው ችግር መፍትሄ የሚሰጠው በጸሎትና በጸሎት ብቻ ነው። ስለዚህ በእግዚአብሔር ፊት እንጸልይ። እግዚአብሔር ትልቅ ሪቫይቫል አስነሳለሁ ብሏል። ከሰሜን የሚነሳ ሪቫይቫል ለደቡብ፣ ለምዕራብ፣ ለምስራቅ፣ ለሁሉም አገራት ጭምር የሚተርፍ እንደሆነ በተደጋጋሚ ሲናገር ነበርና በዛም በነበረን ቆይታ እግዚአብሔር ይሄንን ነበር የሚናገረውና ከሁሉም ነገር ውጡና ሁሉንም ነገር አስቀምጡና ወደ እግዚአብሔር ቅረቡ። በእግዚአብሔር ፊት ሁኑ። እግዚአብሔርን ፈልጉ። እግዚአብሔር ትልቅ የሚሰራው ነገር እንዳለ 100% እርግጠኛ ሆኜ ለመናገር ፈልጋለሁ። ወጣቶች ለሪቫይቫል ተነሱ። ሌላውን ነገር ተውት። ያለፈውን ነገር ተውት። ለሚመጣው ለእግዚአብሔር ክብር ራሳችሁን አዘጋጁ። እግዚአብሔር በሚያስገርም ሁኔታ በዛች ምድር ላይ ትልቅ ሪቫይቫል እንደሚያመጣ ቅንጣት ታክል ጥርጣሬ የለኝም። ለዛ የተዘጋጀ ትውልድ ግን ይፈልጋል። ለዛ የተዘጋጀ ልብና መንፈስ ጸሎት ይፈልጋልና ይሄንን ለመናገር ወዳለው እግዚአብሔር አምላክ ይባርካችሁ። ስለነበረን ቆይታ፣ ስላሳለፍነው ጊዜ፣ በዛ ስለተቀበላችሁን ፍቅራችሁን፣ ሁሉ ነገራችሁን ለሰጣችሁን ሰዎች ሁሉ እግዚአብሔር አምላክ በጣም በጣም አብዝቶ ይባርካችሁ። በተለይ ደግሞ በአርጂሲ ቤተክርስቲያን ውስጥ ያላችሁ ቅዱሳን ወንድሞች በጣም በጣም እግዚአብሔር ይባርካችሁ። በጣም እንወዳችኋለን። በጣም ለእናንተ ልዩ ክብርና ክብሮት ፍቅር አለን። ጌታ ኢየሱስ ይባርካችሁ። በዛ ላላችሁ ሁላችሁ ለፕሮፌትም ጨምሮ ማለት ነው። በዚህ ወደ ቀጣዩ ፕሮግራማችን ስናልፍ ግጥም ነው ይዘንላችሁ የቀረብነው። ኢየሱስ ይመጣል የሚል ግጥም ነው። በአንድ እህት የቀረበ ግጥም ነው። ከሶሻል ሚዲያ ላይ ያገኘነው ግጥም ነው። እሱን ተከታትለን ተመልሰን እንገናኛለን። መልካም ጊዜ፣ መልካም ቆይታ። እመጣለሁ ብሎ ሊመጣ ቀጥሮኛል። ወስድሻለሁ ብሎ ሀላ ሰጥቶኛል። የተዋበ ሊለብስ ለጠብቀው አምሮ እድፉን አጥርቼ በተሟላ ክብሪ በውዱ ዝርግፍ ጌጥ ባልማስ ተሞሽሪ መቼ ትመጣለህ ውዱ ሙሽሬ ብዬ ብጠይቀው ድንገት ነበር መልሶ ቀንና ሰዓቱን እሱ እንደማያውቀው ቀናት ተገባደው ቀረ ግመራቱ ጊዜውም ድንገት ነው አልታወቅ ሰዓቱ ይመጣል እያልኩ በድካም በብርታት ዓመታት ቆጠርኩኝ። ዛሬም ግን እላለሁ ሙሽራ ይመጣል። የርስቴ መያዣ ቅዱስ ማህተም ይመጣል ይለኛል። ክስትንፋስ ይቀርብ ተዘጋጅ ይለኛል። ቀኑ ቀርቧል ይለኛል። እድፉን አጥር ይለኛል። ክቡር ቃል ሰጥቶኛል፣ እውነቱን ነግሮኛል። ውዱ ሙሽራዬ ባላሰብኳት ሌሊት ባየር ይነጥቀኛል። በመላክ ታጅቦ በደመና ወስዶ ራሱን ያሳየኛል። የተዋበ ቅኔ ከሚዘመርበት በጉ ብርሃን ብርሃን ደግሞ ሌላ ምረት ከማይፈለግበት ለሱ ቅኝለት እንዘምርለት አዎ ይመጣልኛል። ውዴ ውስደኝ ከጻድቃን ከተማ ከጽዮን ምረትን ተረከም አቤት ምረትን
ከፈጠርከው ፍጥረት ከምድር ወይ ሰማይ የሚስተካከለ ማናለ በውኑ አባቴ ርተ ያክለላንተ ነው መልከለ መስፈረ መለከለ መስፈረለ እንደተለክነ ከመስመር ወጥቶ ግን ምረት ለምኖ መቼ አፈረ የራሱ ስጉር ማድረግ ጀመረ በሕይወት ከሠራ በሞቱ ባሰ ለዛ ኪዳንሰ ምረት ደረሰ ድል ብቻ ባይለምንህ ይኖር ነበረ በቸርነት ከበር ጀረሰው በባዶ እኔ ግን ገብቶኛል
የማራናታ ፕሮግራማችን ይከተላል። አሁን ዘ ባይብል የተሰኘ ስለ መጽሐፍ ቅዱስ የሚተርክ አጠር ያለ ዶክመንተሪ ነው ተከታተለን የምንመለሰው። ክፍል አንዱ ለዛሬ ዘነላችሁ ቀርበናል። መጽሐፍ ቅዱሳችን ህግህ ለእግሬ መብራት ለመንገዴም ብርሃን ነው እንደሚል የእግዚአብሔር ቃል ለኛ ብርሃናችን ነው፣ መንገዳችን ነው፣ እውነትን ሁሉ የሚገልጥልን ነው። የእግዚአብሔር ቃል ዘላለማዊ ቃል ነው። የሚታጠፍ ቃል አይደለም፣ የሚሻሻል ቃል አይደለም። የከበረ ቃል ነው። ህይወታችንን የለወጠ ቃል ነው። ነገራችንን ዓለማትን ሁሉ የቀየረ የእግዚአብሔር ቃል አለንና ስለዚህ የከበረው ቃል የሚናገር ዶክመንተሪ ፊልም ክፍል አንዱን ይዘንላችሁ ቀርበናል። ተከታተለን ተመልሰን እንገናኛለን። መልካም ቆይታ ይሁንልን። በእንግሊዝ አገር በዌልስ ከተማ የምትኖር ከደሃ ቤተሰብ የተወለደች ሜሪ ጆንሰን የምትባል ልጅ ነበረች። አባቷ ሸማኔ ነበሩ። ይህችንስት ከምንም ነገር ይልቅ በህይወቷ ትልቁን ድርሻ የሰጠችው ለእግዚአብሔር ቃል ብቻ እንደነበር ይነገርላታል። ምክንያቱም በሰንበት ትምህርት ቤት የምትሰማው የመጽሐፍ ቅዱስ ታሪክ ያስደስታት ስለነበረ ነው። ሜሪ ከመጽሐፉ ረጃጅም ምዕራፎችን የማስታወስና ደግማ የማለት ልማዱ ነበራት። ታዲያ አንድ ቀን ይህ አስደናቂ ታሪኮችን የያዘ መጽሐፍ ወላጆቿ እንዲገዙላት በጉጉት ጠየቀቻቸው። ለጊዜው መጽሐፍ ቅዱስ መግዣ ገንዘብ እንደሌላቸው ሲነግሯት አዘነች። ነገር ግን ተስፋ አልቆረጠችም። ገንዘብ ለማጠራቀም ወሰነች። ለዚህ ደግሞ ያገኘችው አማራጭ ከአባቷ ጋር የሽመና ሥራ በመስራት ገንዘብ ማግኘት መቻል ነበር። ገንዘቡን ለማጠራቀም አንድ ዓመት ያህል ጊዜ ወስዶባታል። ሜሪ ጆንሰን አሁን በቂ ገንዘብ እንዳጠራቀመች ለቤተሰቦቿ መጽሐፉን እንዲገዙላት ጠየቀቻቸው። ምላሻቸው ግን ያልጠበቀችውና ልቧን ያሳዘነ ነበር። ሌላ 6 ዓመት ተስፋ ሳትቆርጥ ብዙ ገንዘብ ካጠራቀመች በኋላ ከምትኖርበት መንደር 45 ኪሎ ሜትር ርቀት ላይ መጽሐፍ ቅዱስ የሚሸጥ ሰው መኖሩን ሰማች። አንድ ቀን በጠዋት ተነስተ ስትጓዙላ ስለመሸባት ከአንድ ሰው ቤት ውስጥ ለማደር ተገደደች። በእንግድነት ላሳደራት ሰውዬ መጽሐፍ ቅዱስ ለማግኘት ስላላጥማት አሁን የራሷን መጽሐፍ ለመግዛት ስላጠራቀመችው ገንዘብ
ስካውን ግን በጉሮቤቷ ከመትኖር አንዲት ሴት ቤት የሄደች በትውስት እንደምታነብሉ አጫወተችው። ሰውየው በርግጥ የዚች ሴትን ጥረት አደነቀ። ቢሆንም በማግስቱ ወደ ሻጩ ቤት እንደሚወስዳትና የራሷን መጽሐፍ ቅዱስ መግዛት እንደምትችል ሲነግራት እንቅልፍ ባይኗ ሳይዞር አደረች። በማግስቱ ወደ መጽሐፍ ቅዱስ ሻጩ ቤት ወሰዳትና መጽሐፉን ለማግኘት ስላላት ጥረት ነገረው። ያ ሰው ግን የሜሪን ጥረት ቢያደንቅም የሚሸጥ መጽሐፍ ቅዱስ በእጁ ላይ እንደሌለ ሲነግራት ስቅስቅ ብላ ለቀሰች። ለቅሷን ሲያይ ልቡ የራደው ያ ሰው ሁኔታውን አይቶ ስላላስቻለው እንዲህ አላት፣ አንድ ሰው ባደራ ያስቀመጠው መጽሐፍ ቅዱስ አሁን በእጄ ላይ አለ። ሰውየው የፈለገውን ቢልም መጽሐፍ ቅዱሱን ልሸጥልሽ ወስኛለሁ አለና አምጥቶ ሰጣት። ሜሪ መጽሐፍ ቅዱሱን ወደ ደረቷ ቅፍ አድርጋ አሁንም ተንሰቅስቅ አለቀሰች። የደስታ እንባ መሆኑ ነው። እነዚያ ሁለት ሰዎች ግን የሜሪን ጥረት ቢያደንቁም ይህ ችግር እስከ ወዲያኛው ስለሚቃለልበት መንገድ መመካከራቸውን ቀጠሉ። አንድ ነገር ትዝ አላቸው። በለንደን ከተማ ውስጥ አንድ የክርስቲያን ጽሑፍ አታሚ ነጋዴዎች መኖራቸውን ነበር። አንድ ዕለት ሻጩ ሰው ለእነዚያ አሳታሚዎች የሜሪን ታሪክ ነገራቸው። ልባቸውም ተነካ። በዚህም አላበቁም። ከእንግዲህ መጽሐፍ ቅዱስን እያሳተምን ለእንግሊዝ ሕዝብ ማቅረብ የሚችል ድርጅት ማቋቋም አለብን ተባባሉ። ለምን ለእንግሊዝ ብቻ? ለመላው ዓለም ሕዝቦች ሁሉ ማቅረብ መቻል በሚል ሐሳባቸው መነሻ ዛሬ የእንግሊዝና የውጭ አገር መጽሐፍ ቅዱስ ማኅበር ሊቋቋም ቻለ። ይህ የሆነው በ1804 እንደ አውሮፓውያን አቆጣጠር፣ በሀገራችን የዘመን አቆጣጠር ደግሞ በ1797 ዓመተ ምሕረት ነበር። መጽሐፍ ቅዱስ ነቢያትና ታሪካውያን የጻፉት የክርስቲያኖች እምነት መጽሐፍ ነው። መጽሐፍ ቅዱስ በብሉይ ኪዳንና በአዲስ ኪዳን ተከፍሎ 66 ክፍል ብቻ ያሉት መጽሐፍት ሲሆን በሌሎች እምነቶች ደግሞ 81 መጽሐፍት እንዳሉት ይታወቃል። ከነ ዲዮትሮ ካኒኖኒካል መጽሐፍት ጋር የመጽሐፍት ቁጥር 81 ነው። መጽሐፍ ቅዱስ ከ125 በመቶ የእግዚአብሔር ንግግር፣ ከ102 ደግሞ የመጽሐፍ ቅዱስ ምንነትን የሚገልጽ ሐሳብ እንዳለው ይነገራል። በእንግሊዘኛ ቋንቋ የተለመደው ባይብል የሚለው ቃል ከጥንቱ የኮይነ ግሪክኛ ቋንቋ የተወሰደ ሲሆን ቃሉ የተገኘበት ታ ቢቢሊያ የሚለው ሐረግ መጽሐፍቱ ወይም ትንንሽ መጽሐፍ ተብሎ ሊተረጎም ይችላል። የዚሁም ቃል መነሻ ከግሪኩ ስም ቢብሎስ ፓፒረስ ወይም ቄጤማ የወረቀት ተክል ሲሆን ይህ ቃል ፓፒሩስ ከተነገደበት ከተማ ጌባል ቢብሎስ ስም መጣ ይባላል። መጽሐፍ ቅዱስ ለአይሁድና ክርስትና እምነት የእምነት መሠረት የሆኑ ትንንሽ መጽሐፍቱን የያዘ አንድ ጥራዝ ነው። በተለምዶ ብሉይ ኪዳን በመባል የሚጠራውና በአይሁዳውያን በ24ና በክርስቲያኖች በ39 መጽሐፍት የሚከፈለው የመጽሐፍ ቅዱስ የመጀመሪያው ክፍል በመጀመሪያው በአብዛኛው የተጻፈው በጥንታዊው የዕብራይስጥ ቋንቋ ሲሆን የተጻፉበት ዘመን ከክርስቶስ ልደት በፊት የተወሰኑ መቶ ዓመታት ቀደም ብሎ እንደሆነ ይነገራል። እነዚህን መጽሐፍት የጻፉት በወቅቱ የነበሩ የታመኑ አይሁዳውያን ወይም እስራኤላውያን ናቸው። የመጨረሻዎቹን 27 መጽሐፍት በግሪክኛ ቋንቋ የጻፏቸው ክርስቲያኖች ሲሆኑ አዲስ ኪዳን በመባል በሰፊው ይታወቃሉ። በመጽሐፍ ቅዱስ ውስጥ የሚገኙ ማስረጃም ሆነ በጣም ጥንታዊ የሆኑ ወጎች እንደሚጠቁሙት እነዚህ 66 መጽሐፍት የተጻፉት ግብፅ ኃያል ከነበረችበት ጊዜ አንስቶ ሮም የዓለም ኃያል መንግሥት እስከነበረችበት ዘመን ባሉት 1600 ዓመታት ውስጥ ነው። በካቶሊክ ቤተ ክርስቲያን እምነት መሠረት ከ66ቱ መጽሐፍት በተጨማሪ የተካተቱት የተወሰኑት መጽሐፍት ሲኖሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እነዚህ ተጨማሪ መጽሐፍት በመባል ይታወቃሉ። በመጽሐፍ ቅዱስ ውስጥ የተካተቱትን መጽሐፍ ቁጥር ወደ 81 ያደርሱታል። ከጌታችን ከኢየሱስ ክርስቶስ ስብከት ቀጥሎ ምዕመን የሆኑት ለረጅም ዘመን ተጨማሪ መጽሐፍቱን ከነ መጽሐፈ ሄኖክና ኩፋሌ ያነብቡ ነበረ። የአይሁድን ሰንሄድሪን ረቢዎች በመቶ ዓመተ ምሕረት አካባቢ በተለይም ረቢ አኪሻን ባይ ዮሴፍ እነዚህም በተጨማሪ መጽሐፍት ከዕብራይስጥ ቅጅ ያጠፉ፣ እስካሁንም ድረስ በዕብራይስጥ ትርጉም አይታወቁም። አዲስ ኪዳን ከተጻፈ በኋላ ብዙ አጠያያቂ ወንጌሎችና የሌሎች እምነት ጽሑፎች ደግሞ ሊሰራጩ ጀመር። ግኖስቲክ የተባለው እምነት
ተከታዮች በተለይ ብዙ ስነ ጽሑፍ እንደፈጠሩ ይነገራል። በ170 ዓመተ ምህረት በክርስቲያኑ ዘንድ የቱ መጽሐፍ ትክክለኛ ቅዱሳን መጽሐፍት ናቸው የሚል ጥያቄ ይነሳ ጀመር። መሊቶ ዘሳርዲስ የተባለ ጳጳስ በዚያን ጊዜ ወደ ኢየሩሳሌም መጽሐፍት ቤት ጉዞ አድርጎ የዕብራውያን መጽሐፍት ምን ምን እንደነበሩ ዘገበ። ተጨማሪ መጽሐፍቱም ከዛ በፊት ስለጠፉ አልተዘገቡም። ስለዚህ ከዚህ በቀር ምንም ያልተዘረዘሩት ብሉይ ኪዳን መጽሐፍት ትክክለኛ አይሆኑም የሚል ሐሳብ በሮሜ መንግስት ክርስቲያኖች ዘንድ ተነሳ። ይህም የአይሁዶች ቀኖና በኒቄያ ጉባኤ በ317 ዓመተ ምህረት በሮሜ መንግስት ለክርስቲያኖች ጸና። መጽሐፍ ቅዱስ የስነ ምግባር ጉዳዮችን በሚመለከት መመሪያ የሚሰጥ ከመሆኑም ሌላ እንደ ወንጀል፣ ረሃብና የአካባቢ መበከል ያሉ ችግሮችን ለአንዴና ለመጨረሻ ጊዜ መፍትሄ የሚያገኙበትን መንገድ ይገልጻል። ችግሩ ግን መጽሐፍ ቅዱስ እነዚህን ጉዳዮች አስመልክቶ የሚናገረውም ነገር ብዙ ሰዎች በቁም ነገር መመልከት የሚችሉት አይደለም። ከዚህ ቀደም ይህ መጽሐፍ ቢያንስ በምዕራብ ዓለም እንኳን ትልቅ ተሰሚነት ነበረው። መጽሐፍ ቅዱስ የተጻፈው በሰዎች አማካኝነት ቢሆንም እንኳን ቀደም ባሉት ጊዜያት በሕዝበ ክርስቲያን ውስጥ የነበሩት አብዛኞቹ ሰዎች የአምላክ ቃል መሆኑና መልእክቱም አምላክ በመንፈስ አነሳሽነት ያጻፈው እንደሆነ ያምኑ ነበር። ይሁን እንጂ ዛሬ እያንዳንዱን ነገር መጠራጠር የተለመደ ነገር ሆኗል። ሰዎች ባህላቸውን፣ የተለያዩ ጽንሰ ሐሳቦችን፣ የሥነ ምግባር ደንቦችንና የአምላክን መኖር እንኳን ሳይቀር ይጠራጠራሉ። በተለይ የመጽሐፍ ቅዱስን ጠቃሚነት በተመለከተ ጥርጣሬ ገብቷቸዋል። አብዛኞቹ ሰዎች መጽሐፍ ቅዱስን ጊዜ ያለፈበትና አላስፈላጊ እንደሆነ አድርገው የሚያዩት ይመስላል። ከዘመናችን ምሁራን መካከል መጽሐፍ ቅዱስን እንደ አምላክ አድርገው የሚመለከቱት በጣም ጥቂቶች ናቸው። እንዲያውም አብዛኞቹ ሰዎች ከምሁሩ ጄምስ ባር አባባል ጋር ይስማማሉ። ስለ መጽሐፍ ቅዱስ ልማዶች ያለኝ አመለካከት የሰው ልጅ የፈጠራ ውጤት ናቸው የሚል ነው። የሰው ልጅ የራሱን እምነት ያሰፈረበት መጽሐፍ ነው። ይህ አመለካከት ወደ አንድ ነጥብ ያመራል። መጽሐፍ ቅዱስ ሰዎች የጻፉት ተራ መጽሐፍ ከሆነ ለሰው ልጅ ችግሮች ምንም አይነት ግልጽ የሆነ መልስ አይገኝም ማለት ነው። የሰው ልጆች በገዛ እጃቸው በሚያመጡት ጣጣ ከህልውና ውጪ እንዳይሆኑ ወይም በኒውክሌር ጦርነት እንዳያልቁ አቅማቸው የፈቀደውን ያህል በጭፍን መዳከር ይኖርባቸዋል ማለት ነው። መጽሐፍ ቅዱስ የአምላክ ቃል ከሆነ ግን ይህን አስቸጋሪ ጊዜ ለማለፍ የሚያስፈልገን ዋነኛው ነገር እርሱ ይሆናል። የታሪክ መዝገቦች ስለ መጽሐፍ ቅዱስ ምን ይላሉ? መጽሐፍ ቅዱስ በብዛት ታትሞ በመሸጥና በሰፊው በመሰራጨት ረገድ በሰው ዘር ታሪክ ውስጥ ቀዳሚውን ስፍራ ይዟል። ጊነስ ቡክ ኦፍ ወርልድ ሪከርድስ የተባለው መጽሐፍ በ1988 ዓ ም እትሙ እንደገለጸው ከ1815 እስከ 1975 ባሉት ዓመታት ውስጥ ብቻ ወደ 2.5 ቢሊየን የሚገመቱ ቅጂዎች ታትመዋል። ይህ እጅግ ከፍተኛ ቁጥር ነው። የመጽሐፍ ቅዱስን ያህል ሊሰራጭ ይቅርና ወደዚያ ቁጥር የተጠጋ አንድም መጽሐፍ በታሪክ አልታየም። ከዚህም በተጨማሪ የመጽሐፍ ቅዱስን ያህል በብዙ ቋንቋዎች የተተረጎመ መጽሐፍም አይገኝም። ዛሬ መጽሐፍ ቅዱስ ሙሉ በሙሉም ሆነ በከፊል ከ1800 በሚበልጡ የተለያዩ ቋንቋዎች ተተርጉሞ ይገኛል። በኢትዮጵያ እንኳን በአማርኛ፣ ትግርኛ፣ ኦሮምኛ፣ ወላይትኛ፣ ጉራጌኛና ሌሎች ቋንቋዎች መጽሐፍ ቅዱስ በሙሉም ሆነ በከፊል ተተርጉሞ ይገኛል። በአጠቃላይ ዛሬ 98% ገደማ የሚሆነው የምድራችን ነዋሪ መጽሐፍ ቅዱስን በቋንቋው ማግኘት ይችላል። ዘኒው ኢንሳይክሎፒዲያ ብሪታኒካ መጽሐፍ ቅዱስን በታሪክ ዘመናት ከታዩት ጽሑፎች ይበልጥ ተደማጭነት ያለው የመጽሐፍት ስብስብ ሲል ጠርቶታል። የ19ኛው ጀርመናዊ ባለቅኔ ሄንሪክ ሃይነንድ እንዲህ ብለዋል፣ ይህን ሁሉ ማስተዋል ያገኘሁት ከአንድ መጽሐፍ ነው፣ መጽሐፍ ቅዱስን በማንበብ። ቅዱስ መጽሐፍ መባሉ ይገባዋል። አምላኩን ያጣ ሰው ካለ በዚህ መጽሐፍ አማካኝነት ሊያገኘው ይችላል። በዚሁ መቶ ዘመን የኖረው የጸረ ባርነት እንቅስቃሴ አራማጅ የነበረው ዊሊያም ኤች ስዋርድ እንዲህ ብሏል፣ የሰው ልጅ የመሻሻል ተስፋ የመጣው ከጊዜ ወደ ጊዜ እየጨመረ በሚሄደው የመጽሐፍ ቅዱስ ተደማጭነት ላይ ነው። የዩናይትድ ስቴትስ 16ኛው ፕሬዝዳንት የነበሩት አብርሃም ሊንከን መጽሐፍ ቅዱስን በሚመለከት አምላክ ለሰው ልጆች ከሰጠው ስጦታ ሁሉ የላቀ ስጦታ ነው። መጽሐፍ ቅዱስ ባይኖር ኖሮ መልካሙንና ክፉን ለይተን ማወቅ ባልቻልን ነበር። የብሪታንያው የሕግ ሰው ሰር ዊሊያም ብላክስተን ሁሉም ሰብአዊ ሕጎች የተመሠረቱት በእነዚህ ሁለት ሕጎች ማለትም በተፈጥሮ ሕግና አምላክ ለሰው ልጆች በሰጠው ሕግ በመጽሐፍ ቅዱስ ላይ ነው። እንግዲያው ሰብአዊ ሕጎች ከእነዚህ ሕጎች ጋር እንዲጋጩ ማድረግ አይገባም ማለት ነው ብለው ሲናገሩ መጽሐፍ ቅዱስ ምን ያህል ተደማጭነት እንዳለው
ጎላ አድርገው መግለጻቸው ነበር። በአንጻሩ ደግሞ በታሪክ ዘመናት ሁሉ የመጽሐፍ ቅዱስን ያህል የከረረ ተቃውሞ የገጠመው መጽሐፍ የለም። መጽሐፍ ቅዱስ ከመካከለኛው ዘመን አንስቶ እስከ 20ኛው መቶ ክፍለ ዘመን ድረስ በአደባባይ ተቆልሎ እንዲቃጠል ተደርጓል። በዛሬው ዘመን እንኳን ሳይቀር መጽሐፍ ቅዱስን በማንበባቸው ወይም በማሰራጨታቸው ምክንያት የገንዘብ ቅጣት የተጣለባቸው ወይም በእስራት የተቀጡ ሰዎች አሉ። ባለፉት 100 ዘመናት እንዲህ ያለውን እንቅስቃሴ ብዙውን ጊዜ አሰቃቂ ለሆነ ድብደባ አልፎ ተርፎም ለሞት የሚዳርግ ነበር። መጽሐፍ ቅዱስ በሰዎች ውስጥ ያሳደረው ፍቅር ከዚህ ጎን ለጎን የሚታይ ነው። ብዙዎች የማያቋርጥ ስደት ቢደርስባቸውም መጽሐፍ ቅዱስ ማንበባቸውን ገፍተውበታል። ለምሳሌ ያህል በ16ኛው መቶ ክፍለ ዘመን የኖረውና በኦክስፎርድ ዩኒቨርሲቲ ተምሮ በካምብሪጅ ዩኒቨርሲቲ ውስጥ ትልቅ ቦታ ያለው አስተማሪ የነበረው ዊሊያም ቲንደልን እንመልከት። ቲንደል ለመጽሐፍ ቅዱስ ከፍተኛ ፍቅር ነበረው። ይሁን እንጂ በዘመኑ የነበሩት ሃይማኖታዊ ባለስልጣናት መጽሐፍ ቅዱስ ሙት በነበረው በላቲን ቋንቋ ተወስኖ እንዲቀር ሽንጣቸውን ገትረው የሞገቱት ነበር። ቲንደል ግን የአገሩ ሰዎች መጽሐፍ ቅዱስን የማንበብ አጋጣሚ እንዲኖራቸው በማሰብ ወደ እንግሊዘኛ ቋንቋ ለመተርጎም ቆርጦ ተነሳ። ይህ ተግባሩ ከሕጉ ጋር የሚቃረን ስለነበር ቲንደል ጥሩ የማስተማር ሥራውን ትቶ መሰደድ ግድ ሆነበት። የግሪክኛ ቅዱሳን ጽሑፎች ወይም አዲስ ኪዳንና አንዳንዶቹን የዕብራይስጥ ቅዱሳን ጽሑፎች ብሉይ ኪዳን ወደ አገሩ ቋንቋ ተርጉሞ እስኪጨርስ ኑሮውን በስደት ለመክፋት ተገዷል። ይሁን እንጂ በመጨረሻ በመያዙ መናፍቅ ነው ተብሎ በመወንጀሉ ተሰቅሎ እንዲሞትና በድኑም በሳት እንዲቃጠል ተደርጓል። ቲንደል መጽሐፍ ቅዱስን ለማንበብ ወይም ለሌሎች ሰዎች እንዲዳረስ ለማድረግ ሲሉ ብዙ መስዋዕትነት ከከፈሉት በርካታ ሰዎች መካከል አንዱ ነው። ከሌላው ሰው የተለየ ምንም ነገር ያልነበራቸውን ብዙ ወንዶችና ሴቶች ይህን ያህል ድፍረት እንዲኖራቸው ያነሳሳ ሌላ መጽሐፍ በታሪክ ውስጥ አልታየም። ከዚህ አንጻር መጽሐፍ ቅዱስ በርግጥ አቻ አይገኝለትም። 5% የነቢያት ንግግርና 150% የሚሆነውን ደግሞ ጸሐፍትን ንግግር ይዟል። በአሜሪካዋ መዲና ዋሽንግተን ዲሲ መሃል ከተማ ላይ ተሰይሟል። በአይነቱም የመጀመሪያ ሙዚየም ነው። ታዲያ ይሄ ባይብል ወይም መጽሐፍ ቅዱስ የተባለው ሙዚየም ተከፍቶ ገና በመንፈቁ ከ500,000 በላይ ጎብኚዎችን አሰልፏል። ከናሽናል ሙዚየም ኦፍ አፍሪካን አሜሪካን ሂስትሪ ኤንድ ካልቸር ጋር ሲነጻጸር በተከፈተ በዚህ ያህል ጊዜ ውስጥ ትንሽ ቢሆንም ለመጽሐፍ ቅዱስና መሰል ይዘት ላላቸው መድረኮች የተራበ ጎብኚ በሀገሪቱ ውስጥ እንዳለ ግን ያመላክታል ብለዋል የሙዚየሙ አስተባባሪዎች። የሙዚየሙ ፕሬዝዳንት ኬሪ ሳመርስ እንደሚለው የሙዚየሙ ወር በተከፈተ ገና በስድስት ወራት ውስጥ ከግማሽ ሚሊየን በላይ ጎብኚ ለዚህ ለመጽሐፍ ቅዱስ በተሰየመ ሙዚየም በር ገብቷል ብለዋል። ተጨማሪ ጎብኚዎችንም በዚህ በፍጥረት ታሪክ ውስጥ ተጽዕኖ ፈጣሪ የሆነ መጽሐፍ እና የጉዞ ሂደት ተራኪ ሙዚየም በቀጣዩ ወቅት ለማስተናገድ በሮቹ ክፍት መሆናቸውን አክለው ገልጸዋል። በሎስ አንጀለስ በ2015 ከተከፈተው የአርት ሙዚየም ጋር ሲነጻጸር የጎብኚዎቹ ቁጥር እንደሚበልጠው መረጃዎች ያሳያሉ። በቡድን ደረጃ ከ1700 በላይ ቡድኖች ሙዚየሙን የጎበኙት ሲሆን መንግስታዊ የሆነ መረጃ እንደሚያሳየው በአማካኝ ጎብኚዎቹ 260 ማይሎችን ወይም 418 ኪሎ ሜትር ያህል ሙዚየም ውስጥ ተረማምደዋል ይላል። ግንባታው 3 ዓመትን የፈጀው ሙዚየሙ 1600 ቋሚ ቁሳቁስ ወይም አይተምስ አሉት። 3/4 መጽሐፍ ቅዱስና ተያያዥ የእጅና የብራና መጽሐፍቶች ናቸው። ሙዚየሙ ከመከፈቱ ወራት አስቀድሞ ሆቢ ሎቢ ከተሰኘ ሱቅ በህገወጥ መንገድ ከኢራቅ ወደ አሜሪካን የገቡ 5500 የእጅደ ጥበባትን ተውሶ ለእይታ አቅርቦም ነበር። ወደ ሙዚየሙ የሚገባ ጎብኚ ምንም አይነት ክፍያ የማይከፍል ሲሆን፣ ነገር ግን የ$15 ድጋፍ እንዲያደርግም ይጠይቃል። ባለፈው የፈረንጆቹ ሐምሌ ወር ሙዚየሙ የቢሊ ግራም ሕይወትን አስመልክቶ ፒልግሪም ፕሪቸር ቢሊ ግራም ዘ ባይብል ኤንድ ዘ ቻሌንጅስ ኦፍ ዘ ሞደርን ወርልድ በሚል ርዕስ ኤግዚቢሽንን አዘጋጅቶ እንደነበር ይታወቃል። በዚሁ በመጽሐፍ ቅዱስ ዙሪያ ላይ ያዘጋጀነውን ዝግጅት ሳምንት የምንቀጥል ይሆናል። ክቡሩን የእግዚአብሔርን ቃል የማንበብ መልካም ጊዜ እንዲሆንልን ደግሞ እስከዚያው እንጋብዛችኋለን። አኔስ ለሞቴ ቀረኛ ድርምጫ ወዴ ያደረሰልኝ ሆነልኝ ማምለጫ አለቱን ሰን
ፈንጥቆ ምን ጫወታልኝ ተጠቼም ረከሆኝ ዳግማ ቆመኝ አበቃ ያልኩት እኔ ነኝ አቃተኝ ያልኩት እኔ ነኝ አይሆንም ያልኩት እኔ ነኝ አበቃ ያልኩት እኔ ነኝ አክትሟል ያልኩት እኔ ነኝ ጨልሟል ያልኩት እኔ ነኝ ኢየሱስ ለው ለኔ ነጋልኝ ወደ ኢየሱስ ለው ለኔ መጣልኝ ኢየሱስ ለው ለኔ ነጋልኝ ወደ ኢየሱስ ለው ለኔ መጣልኝ ነጋልኝ አነጋልኝ መጣልኝ ውዴ ደረሰልኝ ነጋልኝ አነጋልኝ ታለኝ ውዴ ደረሰልኝ ተመካክሮ ነበር በኔ ጉዳይ ክፉ ለኝ ባሉ ባልታ ዘይፉ ሩጫዬ ሊገታ እንደ ቀላል አርጎ ጌታ ያልነበረን በዘህብረት ሸንጎ እርሱ ከሌለበት በምክራቸው ልቤ ለአንድ አፍታ አረ እንዴት ይሰጋል ፍጥነቴን ሊያቆሙት ይሰበሰባሉ ባንድ መንገድ መጥተው በሰባት አቅጣጫ ይበታተናሉ የለበትም በምክራቸው የለበትም ይቁም ይብቃው ሲባል የለበትም ሲያሴሩ በሌላ የለበትም አልተስማማም ሰማይ የለበትም በምክራቸው የለበትም ይቁም ይብቃው ሲባል የለበትም ሲያዘሩ በኔ ላይ የለበትም አልተስማማም ሰማይ አበቃ ያልኩት እኔ ነኝ አቃተኝ ያልኩት እኔ ነኝ አይሆንም ያልኩት እኔ ነኝ አበቃ ያልኩት እኔ ነኝ አክትሟል ያልኩት እኔ ነኝ ጨልሟል ያልኩት እኔ ነኝ ኢየሱስ ለው ለኔ ነጋልኝ ወደ ኢየሱስ ለው ለኔ መጣልኝ ኢየሱስ ለው ለኔ ነጋልኝ ወደ ኢየሱስ ለው ለኔ መጣልኝ ነጋልኝ አነጋልኝ መጣልኝ ውዴ ደረሰልኝ ነጋልኝ አነጋልኝ ታለኝ ውዴ ደረሰልኝ አበቃ ያልኩትን ታሪክ ለውጦ አሻግሮ አቆሞኛል ነገሬን አስጊዶ ከፊቴ ያለውን ማበሉ ጸጥ አርጎ ዛሬም ቢጠደቃል ጌታ ጣልቃ ገብቶ አበቃ ያልኩት እኔ ነኝ አቃተኝ ያልኩት እኔ ነኝ አይሆንም ያልኩት እኔ ነኝ አበቃ ያልኩት እኔ ነኝ አክትሟል ያልኩት እኔ ነኝ ጨልሟል ያልኩት እኔ ነኝ ኢየሱስ ለው ለኔ ነጋልኝ ወደ ኢየሱስ ለው ለኔ መጣልኝ ኢየሱስ ለው ለኔ ነጋልኝ ወደ ኢየሱስ ለው ለኔ መጣልኝ ነጋልኝ አነጋልኝ መጣልኝ ውዴ ደረሰልኝ ነጋልኝ አነጋልኝ መጣልኝ
የሚያበረታካል መመላኩ ሰማ እጅጉን ቢበዛ ቢበረታ ይላቸው አምላኬ አስቧል በኔ ሊመታቸው ለካኔ ነኝ እንጂ አቅትሟል ያልኩት በራሴ አሳብ ልክ ግምት ያኖርኩት ማንነቴን ሳይንቅ ጸኑ አያል በሎኛል ጌታዬን ታምኜ ምንስ ያስፈራኛል ምክራቸውን ስንፍና ያረገ እኔን ደግሞ በኃይል አስታጠቀ ተይዘዋል ባሴሩት ዘራቸው እንደ ብናኛ አርጎ በተናቸው ምክራቸውን ስንፍና ያረገ እኔን ደግሞ በኃይል አስታጠቀ ተይዘዋል ባሴሩት ዘራቸው እንደ ብናኛ አርጎ በተናቸው አበቃ ያልኩት እኔ ነኝ አቃተኝ ያልኩት እኔ ነኝ I honey me al kutne na ye abeka al kutne nay aktmo al al kutne nay chelmo al al kutne na ye ayesu kuslew lane na galin wede yeslew lane ma dalin ayesu kuslew lane na galin wede yeslew ነካልኝ መጣልኝ ውዴ ደረሰልኝ ነካልኝ አነካልኝ መጣልኝ ውዴ ደረሰልኝ ክብራትና ክብራን የማራናታ ፕሮግራማችን ይከተላል ስለምትሰጡን አስተያየት ስለምትታበረታቱን ስለምትጸልዩልን ስለፍቅራችሁ ስለሁሉም ነገር እጅግ አርጌ ባርካችኋለሁ ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ ወደ ከታዩ ፕሮግራማችን سنልፍ እንግዲህ በተለያዩ ግዚያት የሚከሰቱ ባለማችን ላይ የሚታዩ በግልጽ የሚታዩ ሁኔታዎችን አጠር ያሉ ዶክመንተሪ ፊልሞችን ያቀረብን ያያችሁ እንድትጸልዩ ያያችሁ እንድትነቁ እንድትዘጋጁ የሚያሳስቡ መልእክቶችን ይዘንላችሁን ቀርባለን ከቅርብ ጊዜ ወዲህ እንግዲህ እንደምታውቁት ዓለማችን ላይ በጣም በከፍተኛ ሁኔታ የጎርፍ አደጋ እየተከሰተ እና በጣም ብዙ ሰዎች እየሞቱ በጣም ብዙ ንብረቶች እየወደሙ ያሉበት ሁኔታ ነው ያለው። እኛ ጋር እንኳን በቅርቡ አራት ሰዎች ህይወታቸው አልፏል የብዙ ሰዎች ንብረት ወድሟል ብዙ ሰዎች በጣም በከፍተኛ ስቃይ ውስጥ እንዲያልፉ አድርጓል። ይሄ ደግሞ ዓለማችን ላይ በጣም እየተስፋፋ የመጣበት ጊዜ ነው ያለው። ስለዚህ እንደነዚህ ላሉ ረሰ ጉዳዮች ላይ የጸሎት ህብረቶች በተለይ ደግሞ በህብረቶቻችሁ በጸሎት ጊዜያችሁ እንደነዚህ ላሉ ነገሮች በጣም እንድትጸልዩ ለማበረታታት ወዳለሁ። ይሄ ጌታ ሲናገረው የነበረና እየተፈጸመ ያለ እውነታ ነው። ከዚህ ቀደም እንደምታስታውሱት በጣም ብዙ የሳት አደጋዎች እንደሚከሰቱ በተለይም በአገራችን እግዚአብሔር እየተናገረ ብዙ ነገሮች ተከስተው አልፈዋል በእሳት ዙሪያ ላይ አሁን ደግሞ የጎርፍ አደጋ በጣም ብዙ ምድራችንንም ሌሎችንም ዓለማትንም ጨምሮ ከፍተኛ አደጋ እንደሚያደርስ የተነገረ ያለበት ጊዜ ውስጥ ነው ያለነው። ምናያቸው መውነታዎች ያንኑ የሚያስረዱ ናቸው። በቅርቡ እንኳን የተባበሩት መንግስታት ድርጅት በምድራችን ላይ ሊመጣ ስላለው ከፍተኛ የጎርፍ ጥፋት ራሱ እንኳን የተናገረው ትልቅ እውነታ አለና በዚያ አቅጣጫ ሁላችንም በግልም በቤተሰብም በጸሎትም ህብረቶችም ውስጥ እንደዩም ደግሞ በአብያተ ክርስቲያናትም ደረጃ ስለዚህ ነገር ትኩረት ተሰጥቶ እንዲጸለይ በዚህ አጋጣሚ ለመግለጽ ወዳለሁ። በፊልሙ ላይ የምትመለከቱት ሁኔታዎች እንግዲህ የቅርብ ጊዜ ክስተቶች ናቸው። እነዚህን አይተን ተመልክተን እንግዲህ የበለጠ ለዚህ ነገር እንድንዘጋጅ ለዚህ ነገር እንድንጸልይ ይሄንን ነገር እየተቃወምን እያፈረስን እግዚአብሔር ደግሞ ምህረት እንዲያደርግ እየጠየቅን እንድንጸልይ ለማመላከት ነው። በፊልሙ ላይ ተመልክተን ተመልሰን እንገናኛለን። መልካም ቆይታ።
ቀደም ሲል እንደተመለከትነው በሀገራችን ጨምሮ በተለያዩ ዓለማት እየደረሰ ያለው የጎርፍ አደጋ ይህንንም በመሰለ ሁኔታ በሰዎችም ላይ በንብረትም ላይ በጣም ከፍተኛ ጉዳት እያደረሰ ያለበት ጊዜ ነውና እባካችሁን ጸልይ። አሁንም ደግሜ ለማሳሰብ የምወደው መልእክት ነው። በዚህ ወደ ቀጣዩ ፕሮግራማችን ስናልፍ በጣም በዓለማችን ላይ በጣም ብዙ ሰዎች ከወንጌል ጋር በተያያዘ ስለ ወንጌል ዋጋ የከፈሉ ብዙ በአገራችንም በውጭም ዓለም ያሉ ብዙ አባቶች የወንጌል ባላደራዎች በወንጌል የተነሳ የተሰዉ የተሰደዱ የታሰሩ የተገረፉ የቆሰሉ የደሙ በጣም ብዙ አይነት ዋጋ የከፈሉ ብዙ የወንጌል አባቶች አሉና ዛሬ ደግሞ ወደ ህንድ ተሻግረን በዚህ በወንጌል ዋጋ ዙሪያ ላይ ትልቅ ዋጋ የከፈለን ሰው እናስተዋውቃቸዋለን። በዋችማን ሚኒስትሪ ተዘጋጅቶ የቀረበ ነው። ይሄ ሰው ትልቅ የወንጌልን ዋጋም ፍቅርንም እንደገና ደግሞ ይቅርታንም የሚያስተምረን ነው። እሱን እንመልከት። አብራችሁን ቆዩ። ዋችማን ሚኒስትሪ ይቀጥላል። ግራምስቴን የተባሉት ሰው በ1941 በአውስትራሊያ ተወለዱ። እኚህ ሰው ማን ናቸው? እስቲ እናድምጥ። ግራም በ1965 በገጠራማ አካባቢዎች የወንጌል መልእክትን በሚያሰማራ ሚሽነሪ ድርጅት ጋር ወደ ህንድ ለጉብኝት በመጡበት ወቅት በዚህ ድርጅት ውስጥ አባል ሆኑ። በእርግጥ ግራም ወደ ህንድ የመጡት በዛ ሀገር የእግዚአብሔርን ሥራ ወይንም የወንጌልን ሥራ ለመስራት ነበረ። በ1983 ይህ የወንጌል አገልግሎት ሊፐርሲ ወይም የስጋ ደዌ በሽታን የተጠቁ ሰዎችን የሚረዳ ተቋምን መሰረቱ። ይህንንም አገልግሎት የጀመሩበት ምክንያት በሊፐርሲ ወይም የስጋ ደዌ ለተጠቁ ወገኖችን ለማገልገልና ለነዚህም ሰዎች የእግዚአብሔርን ፍቅር ለማካፈል ነበር። ግራም በወንጌል ልባቸው እጅግ የነደደ በእግዚአብሔር ፍቅር ውስጣቸው የተሞላ ከዚህ የተነሳ በዛ አካባቢ ይኖሩ ለነበሩ በዚህ የዱ የስጋ ደዌ ለተጎዱ ሰዎች ታላቅ ርህራሄና ሸክም የነበረባቸው ሰው ናቸው። በ1987 ግላዲያስ ከምትባል ወጣት ጋር ጋብቻ መስርተው አስቴር፣ ፊሊፕና ቲሞቲ ወይም ቲሞቴዎስ የሚባሉ አንድ ሴትና ሁለት ወንዶች ልጆችን አፍርተዋል። ከልጆቹ መካከል ፊሊፕ የተባለው ልጅ የወንጌል ልብ የነበረውና ጓደኞቹ በተጎዱ ጊዜ ሁሉ በተቻለው አቅም ይረዳቸው የነበረ የስድስት ዓመት ሕፃን ሳለ ትልቅ ነገር የታየበት ብላቴና ነበር። ቲሞቴዎስ በስድስት ዓመቱ መዝሙር የመድረስና የመዘመርም ጸጋ ነበረው። አባታቸው ግራም ኦዲና ሳንታ የሚባሉ የሃገሪውን ቋንቋዎች ይናገሩ ነበር። ቢማሪ ከ ካርን ቤታ ባብኮ ጋር ሰኒ ካዳ ሀዳዲ ፋሪ ኩሽቾክዮ ኮ ባብከ ሀዋለ ከርታ። ሌላው ደግሞ ብዙም ያልታወቀው የግራም ስራ ቢኖር መጽሐፍ ቅዱስን ከእንግሊዝኛ ወደ ሂንዱ ቋንቋ መተርጎማቸው ነው። በተጨማሪም ከሚታወቁበት ነገር መካከል በጣም ቀለል ያለ ኑሮ ይኖሩ የነበር መሆኑ ነው። በመንደሮች ውስጥ በሳይክል እየተዘዋወሩ የስጋ ደዌ ህመም ታማሚዎችን ይረዱ፣ ያጓጉዙ፣ ይጎበኙ ነበር። በዚህም የእግዚአብሔርን ፍቅር ከቃል ባለፈ በተግባር ያሳዩ ትልቅ አገልጋይ ነበሩ። ጃቲ ኹሽቡ ፒያርኪ ግራም ለ34 ዓመት በህንዲያ በምትገኘው ትንሽ መንደር ውስጥ ያለ መታከት በዚህ በሽታ የተጠቁ ሰዎችን በተግባር በህክምና እንደዚሁም ደግሞ በተለያየ የማማከር አገልግሎት በፍቅር ያገለገሉ ሰው ነበሩ። በዚህም ባዘጋጁት መጠለያ ከልጅነታቸው እድሜያቸው ጀምሮ በመጠለያ ውስጥ ሲኖሩ ለነበሩ የተለያዩ እድሜ ውስጥ የሚገኙ ወጣት ህፃናት ሴቶችና ወንዶች ግራም ለሁሉም እንደ አባት ነበሩ። ግራምባይ brought me here from Rairangapur. ቤተሰቦች ያገለሉኝ በ10 ዓመቴ ነው። I had very bad news. እና ወደዚህ መጠለያ መጥቼ መንስከ ጀመርኩበት ጊዜ አንስቶ ግራሚኒ እንደ አባቴ ነበር። እንደ እናትም ይጨነቅልኛል። የሚያስፈልገኝን መድኃኒት ይሰጠኝ ነበር። ይህንን የተናገረችው በእንዲህ የምትገኝ በዛ መጠለያ ውስጥ የነበረች
የ26 ዓመት ባልቴት ነች። የግራም ባለቤት ካኒም ከእርሱ ጋር አብራ የምትሰራ ለታማኞች ያለመታከት ፍቅርን የምትታሳይ እንደ እናታቸው የምትታይ ነበረች። አንድ ምሽት በጃንዋሪ 1999 በማኖፖር በሚገኝ የጫካ ካምፕ ውስጥ ግራም ከልጆቻቸው ጋር ተገኝተው ነበር። በዚህም ስፍራ ክርስቲያኖች ወንጌልን ለህብረተሰቡ እንዴት ባለ መንገድ ያካባቢውን ባህልና የኑሮ ዘይቤ አስተካከው እንዴት የእግዚአብሔርን ፍቅር ማሳየት እንዳለባቸው በሚል አጀንዳ የሚሰጥ ውይይትና ሴሚናር ላይ ተገኝተው ነበር። ሩቆ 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 ጌት ማራ ባፕ አንተብ ካፓይ ግራም ሁለቱን ልጆቹን ይዞ በመኪና ውስጥ ለማደር ተገደደ። ግራም ቲሞቲና ፊሊፒን ይዞ ወደ ተኛበት መኪና በድንገት በአካባቢው ከ50 በላይ ሰዎች ዳና ሲንግ በሚባል ሰው መሪነት በቁጣ እየፈጠሙ ወጡ። ነይ ሰዎች በግራም የእምነት አቋም ላይ የተቆጡ የሂንዱ እምነት ያላቸው ሰዎችም ነበሩ። ቱጆ ከረ አያህና ወ ካም ከር ሎጎ ኪ ሴዋ ከር ኡንኪ ገንድ ሳፕ ከር ግራምና ልጆቹ ወደ ተጠለሉበት መኪና ሲደርሱ መስኮቱን ሰብረው ወደ መኪና ውስጥ ነዳጅ አርከፈከፉ። እሳትም ለኩሰው ግራም ከልጆቹ ጋር በህይወቱ እያለ መኪናውን በእሳት አጋዩት። ኦ ኖ! ኦ ዲዘስ! सबको पवित्र कर दो। ለግራሃምና ለልጆቹ ይህ እጅግ ያልታሰበ አስደንጋጭና አሰቃቂ ጊዜ ነበር። ወዲያውም የግራሃም መኪና በእሳት ጋየች። ከመኪና ውስጥም የግራሃም ልጆች ጩኸት ይሰማ ነበር። መኪናዋ በእሳት ነዳ ስታልቅ በመኪናዋ ውስጥ የግራሃምና የልጆቹ አስከሬን ተጣብቆ ነበር የተገኘው። አሳዛኝ አሟሟት ነበር። የከባድ ሁኔታ በባለቤቷና በልጆቿ ላይ በተፈጸመ ሰዓት ውስጥ የግራም ባለቤት አለመጥልክ ሲደረግላት ባለቤቴንና ሁለቱ ልጆቼን በመግደል የተሳተፉትን ሰዎች የመከሰሳሳ ፈጽሞ የማላስበው ነው። ነገር ግን ንስሐ ገብተው ወደ ክርስቶስ መመለሳቸውና አዲስ ፍጥረት መሆናቸው የልቤ ጥልቅ ፍላጎትና ተስፋ ነው። ስትል ነበር የመለሰችው። የግራም ባለቤትና ልጅ አስቴር የቤተሰባቸውን ገዳዮች ወዲያውኑ ነበር የይቅርታ ድምጻቸው ያሰማቸው። የግራምን ምራይ ለማስቀጠል ከልባቸው ወሰኑ። የግራም ልጅ አስቴር ነፍሰ ገዳዮቹን ስትናገር አባቴንና ሁለቱን ታናናሽ ወንድሞቼን የገደሉት ነፍሰ ገዳዮችን ይቅር ብለናቸዋል። ይቅርታችንም ቀድሞ የፈወሰው እኛን ነው ስትል ተናግራ ነበር። እውነትን ለመናገር ባለቤቷን ሁለት ልጆቿን በአሰቃቂ ሁኔታ 37 ዓመት ሲያገለግልበት በነበረበት ምድር በዛው አገር ተወላጆች ያለ ርህራሄ የተገደለባት እጅግ አሳዛኝ ሁኔታ ውስጥ የነበረችው ባለቤቱ እንዲህ ስትል ተናገረች ስሜቷን። I mean I miss his companionship.
እውነን ለመናገር አብሮነታችንን አጥቻለሁ። ከልጄ ካስቴር ጋር እንዳባት ሲያደርግላት የነበረውን እንክብካቤ አጥቻለሁ። ጢሞቲንና ፊሊፕን ማጣቴ ባዶነት እንዲሰማኝ ሆኗል። ምክንያቱም አሁን አጠገብ የለም። ነገር ግን አንድ ነገር አውቃለሁ። እግዚአብሔር ከኔ ጋር ነው። ታማኝነቱም አብሮኝ ይኖራል። ስትል ነበር የነን በህንዳገር በቀጥታ ሲተላለፍ በነበረው ቴሌቪዥን እንደዚሁም ከዛ በኋላ በተከታታይ ይጠይቋት ለነበሩት ሰዎች የነበራትን ስሜት የገለጠችው። ይሁኔታ እጅግ አሳዛኝ ሁኔታ ነው። ነገር ግን ከነበረባት እጅግ አሳዛኝ ሁኔታ ይልቅ በልባ ውስጥ የነበረው እግዚአብሔር ፍቅርና የይቅርታ ጉልበት በህንዳገር ባለቤቷ ከመተ እንደዚሁም ልጆቿ ባስተቃቂ ሁኔታ ካለፉ በኋላ በዚህ ንግግር የተነሳ በብዙ መቶ ሺዎች የሚቆጠሩ ሰዎች ገዳዮቻቸውም ጭምር ወደ ክርስቶስ እንዲመጡ ሆኗል። በሚገርም ሁኔታ የባለቤቷና የልጇ ሞት ለእሷ ወደ አዲስ ህይወት የተለወጠበት አዲስ ጊዜ ወይም ደግሞ ተርኒንግ ፖይንት ነበር። እንግዲህ ወገኖች በእምነታችን ምክንያት ከተቃዋሚዎች ብዙ ጉዳትን ልናስተናግድ ወይም ሊደርስብን ይችላል። የገፉን አካላዊ ጉዳትን ሊያደርሱብን፣ ሊያሳዝኑን፣ ሊያገሉን አልፎም ከቤተሰቦቻችን መካከል አካላዊ ጉዳት ሊደርስባቸውና የተለያየ የህይወት አሳዛኝ ክስተቶችን ልንጋፈጥ እንችላለን። የገደሉብን፣ የጎዱን፣ ያሳደዱን በተለያየ መንገድ በጥላቻ ተነሳስተው በእኛ ላይ ስጋዊ እንዲሁም አካላዊ ወይንም ደግሞ መንፈሳዊ ጉዳት ያደረሱብን ሰዎች በልባችን ላይ ትልቅ ሐዘን እንዲፈጠር እንሆናለን። እነዚህም ሰዎች በህይወታችን ለሚደርስብን የትኛውም አሳዛኝ ነገር ምክንያት መሆናቸውን ልንክድ አንችልም። ነገር ግን ጉዳታችንን ከመቀበል አልፈን ልባችንን ባሳደዱን ሰዎች በደል በቁስል እንዳይኖር ትልቅ የፈውስ ምስጢር አለ ከተባለ ይቅርታን ከልባችን መስጠት ነው። ይቅርታ በእኛ አልፎ እነሱንም የእግዚአብሔር ፍቅርና ርኅራኄ እንዲቀበሉ መንገድ ልንሆንላቸው እንችላለን። በመጨረሻም ባለቤቱ በህይወቷ ለደረሰባት በባለቤቷና በልጆቿ ላይ ጉዳትን ላደረሱ ሰዎች ምልጃዊ የሆነ ንግግርን አድርጋ ነበር። My husband has spent his entire life serving those people. The people who killed him. ባለቤቴን የገደሉት ሰዎች ምን እንዳደረጉ በርግጥም አውቁ። ከልቤ ግን ይቅርብያቸዋለሁ። አምላኬ ሆይ የሚያደርጉትን አያውቁምና ይቅርበላቸው። ባለቤቴ የተገደለው ለረጅም ዓመት ሲያገለግላቸው በነበሩ ሰዎች ነው። እነዚህ ሰዎች ባለቤቴ ላይ ምን እንዳደረጉ ምንም አያውቁ። በመጽሐፍ ቅዱስ ኢየሱስ በመስቀል ላይ ሳለ የሚያደርጉትን አያውቁምና ይቅርበላቸው ያለው ጥቅስ የገባኝ አሁን ነው። ኢየሱስ በራሱ ህዝብ ታልፎ እንደተሰጠ ባለቤቴም ሲያገለግላቸው በነበረው ህዝብ ነው የተገደለው። የሚያደርጉትን አያውቁምና ይቅርበላቸው የሚለውን ቃል የገባኝ አሁን ነው። ስለዚህ የሚያደርጉትን አያውቁምና ይቅርበላቸው። The people who killed my husband, they themselves don't know what they have done. I have forgiven them. God, you also please forgive them. Now rain on it
የተወደዳችሁ ተመልካቾቻችን ለሁለት ሰዓታት የማራናታ ፕሮግራማችን ይህንን ይመስል ነበር። አብራችሁን ስለቆያችሁ ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በሚቀጥለው ሳምንት እንደ ጌታ ፈቃድና ሐሳብ በሌላ ፕሮግራም እንገናኛለን። እስከዛው ድረስ እግዚአብሔር ፍቅር ከሁላችን ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። ሰላም ቆዩ። Yeah.
የማትደግም